እና ያ አንዱ ግን የቤተሰብ አካል ብዙ ጥረት ማድረግ እንዳለበት ከዛ ተምር ያለው ካየው ኦኬ እንደው ጠለቅ አርገ እንደው ያገኘው ነገር ከናተ የተማርከው ነገር እንግዲህ አወደፍት እንመጣበታለን አንተም አሁን በተዳር ውስጥ ነው ያለውና ከናተ የተማርከው ነገር ለኛ በተካፈለ ሰፋ አርገ ከናቴ በጣም ብዙ ነው የተማርኩት ኩክ ማረገ በርግጥ አገር ቤት እያለን ኩክ እናረግ ነበር እንደውም ከዚህ ልቅ አገር ቤት ነበር አብረን ኩክ እናረግ የነበረው እና ብዙ ነገሮች ተምሬያለሁ ከናቴ እንደውም በኋላ አንድ ስላይድ ላይ አሳያችኋለሁ እንግዲህ ከተማርኳቸው ነገሮች ማከል ከሃይማኖት ብጀምር ትልቁ ነገር እሱ ነው ብዬ ነው የማምነው እግዚአብሔርን መፍራትና እግዚአብሔርን ማመን ያለኔ ትልቅ ሀብት ነው እሷ የሰጠችኝ ለኔ ከዛ ባሻገር ያው መጣር መስራት አላማን መያዝ እነኚህ ነገሮች ሁሉ ጊዜ የምትነግረን ነው እና መልፋት እንዳለብን በቀላሉ ነገሮች እንደማይገኙ እሷም እየሰራች ነው የምታስተምረን እና ብዙ ጊዜ አረንጓዴ ቢጫ ቀይ ይሆናል እጃችን በቁንጥጫ ማለት ነው እንትናይ የዛሬው የትላንትና እና የትላንትና ወዲያው እሱን እያየን ነው ያው በዛም እየቀጣችንም ግን ለጥሩ ለበጎ ነገር ነው ያበቃችንና እንግዲህ አንዳንዶቹን ነገሮች በኋላም መለሰባቸዋለሁ እሺ ለነገሩ ታስተውቃለህ ተቆንጥጣ እንዳደግ እና ብዙዎችም ይላሉ አነጋገሩ አረማመዱ እርጋታው ቁጥብነቱ ይሁሉ አስተማሪ ነው ይሏልና እግዚአብሔር ደግሞ መጨረሻውን ያሳምርልን ሌላው እንዴት ነው እስቲ የትዳር ጉዳይ ትዳር በጣም ቆንጆ ነው እንግዲህ አሁን እግዚአብሔር ብሎ በመድኃኒዓለም ቀን ሴት ልጅ አግኝተናል ወደ ሁለተኛ ዓመታችን ነበር አሁን እንግዲህ ልጃችን አራት ወር አለፋት ናሚ ትባላለች እና የትዳር ኑሮ ያው ጥሩ ነው እግዚአብሔር ይመስገን እስካሁን መልክ በመልካም ሁኔታ እየተካሄደ ይገኛል ማለት ነው እሺ እርግጥ የልጅን ስም ትርጉም አልጠየቀም ቅድም ስለተነገርክ ማለት ነው በሀገራችን አንድ የሚባል ነገር አለ አንድ ሰው ጥሩ የትዳር አጋር አግኝቶ ጓዳው ሞልቶለት ቤቱ ሰላም ሆኖለት በጥሩ ሁኔታ ሲኖር ይሄ ልጅ እናቱ መርቀዋለች ይባላል እና የእናት ምርቃት ጥሩ ነገር ላይ ይጥላል ይባላል እና እንዴት ነው የእናት ምርቃት በደንብ አፍሳል ማለት ነው ወይስ በየቀኑም ብቀበለው ደስ የሚለኝ ነገር ነው እና የእሷ ምርቃት ለእኔ ትልቅ ነው እንዳልኳችሁ ብዙ የተማርኩትም ከእሷ ስለሆነ ትምህርት ቤት ሄዶ ከምማረው ይልቅ እሷ የምትሰራውን በማየት እና የምትነግረኝን በማዳመጥ ብዙ የማይረሱ እውቀቶች አካብቻለሁ ቅድም እንደተነገረው ዲስክ ውስጥ ብዙ የሞላው የእናቴ እውቀት እናም እንግዲህ ያው በጋብቻም ህይወት ላይ ያው መተሳሰብ በተለይ ኮምፕሮማይዝ ማድረግ አንዱ ለአንዱ በጣም ኢምፖርታንት እንደሆነ አይቻለሁ እሺ የልጅን ስም ኑሃሚን ያልካት እና አሁን ግን በዚህ በዘመናችን የምናያቸው አንዳንድ ነገሮች አሉ በተለይ ስም አወጣት ላይ ኢትዮጵያዊነትን የሚገልጹ ባህላዊ የሆኑ ስሞቻችን አሁን ብዙ ጊዜ አንሰማቸውም እየናፈቁን ያሉት አይደለም እዚህ በሀገራችን በኢትዮጵያ አሁን የድሮ ስሞች ለምሳሌ እንደ ወርቅነሽ ጌጤነሽ ማነው ፍሬው እነዚህ ደመላሽ ምናምን እነዚህ አይነት ስሞች አሁን ብዙ ጊዜ በጣም እየናፈቁን ያሉት እና እንደው በዚህ ዙሪያ የምትለን ነገር ካለ እንደው እርግጥ አንተን ኑሃሚን ስላልካት መቃወም ያለ መጽሐፍ ቅዱሳዊ ስም መሆኑ ደስ ይላል ደግሞ ኢትዮጵያዊነትንም ባህላችንን መገለጫውም ስለሆነ እንደው በዚህ የምታስተላልፈው ነገር ካለ በዚህ ላይ በጣም ብዙ ነው ከባለቤቴ ጋር የተነጋገር ነው እርግጠኛ ነኝ እንደዚህ አይነት ስም መሰየም ያለባችሁ ቤተሰቦች አይታችሁታል እና ማየት ያለብን ሁለት ነገሮች ናቸው ዩዥዋሊ አንደኛ እዚህም ሀገር መጠራት አለባቸው በዛ ስም
ከልጆች ጋር አብረው መኖር አለባቸው በዚሁ ስም እየተጠሩ ማለት ነው። ከዛም በኋላ ትምህርት ቤት የሚገቡበት ሰዓት ያው ስም እንደገና ይተከሙበታል። ስራም ደግሞ ያ ስም ተከትሏቸው ነው ያለውና አንዳንድ ጊዜ የሚከብሩ ስሞች መስጠቱ ለነሱ ለበተለይ ለዚህ ሀገር ሲኖሩ ህይወታቸውን ያከብደዋል ብለን ነበር ያመነው። ብዙ እስከመነጋገር ማለት ነው ከባለቤቴ ጋር። ከዛ ደግሞ በሌላኛው ወገን ደግሞ አሁን እየተጠቀሰው አለ የሀገራችን የማንነታችንን ምልክት መለየት የለበትም በሚለው እና መጨረሻ ላይ እኛ የወሰንነው ምንድን ነበረ? ነዋሚ በሚለው ስም ብትጠራ ነገር ግን የሚድል ኔሟን አስካለ ብትባል እንግዲህ ቅድም አልተጠቀስም ግን የእናቴ እናት ስም ነው እና ምናልባት ሁለቱን አብራ ማማካሄድ ይችላለች በሚል ነዋሚ አስካለ ኤልያስ ብለናታል ማለት ነው። በጣም ደስ ይላል። እንግዲህ ደግሞ እስቲ ወደ አገልግሎት እንግባ። አገልግሎት ስንል እንግዲህ እግዚአብሔር በሰጠን ጥበብ እና እውቀት መልሰን እግዚአብሔርን ማገልገል ማለታችን ነው እና አንተ በዚህ ቤተ ክርስቲያን ቀደም ሲል በወረዳ ባለነት አሁን ደግሞ በቤተ ክርስቲያኑ ህንፃ ስራ ወይም ግዢ ኮሚቴ ውስጥ ንቁ ተሳትፎ እያደረግከን ያለኸው እና ቀደም ሲል ከትምህርት ጋር ከዛ ደግሞ ከስራ ጋር እንደው የአገልግሎቱ ሁኔታ እንደው ምን ይመስል ነበረ? እስቲ ይህንን እንደው ብትገልጽልን። እግዚአብሔር ለፈቀደው ማለት ጊዜ መልሶ ለአምላክ መስጠት እንደው አይ ቲንክ መታደል ነው ብዬ ነው የማምነው እና ትንሽም ጊዜ ብትሆን ሁላችንም ብዙ ሰርቻለሁ ለማለት አይደለም። በጣም ብዙ የሰሩ ሰዎች አሉ ታውቃቸዋላችሁ ቤተክርስቲያናችን ውስጥ። ግን ሁላችንም አንድም ሰዓት ብትሆን ሁለትም ሰዓት ብትሆን ለቤተክርስቲያን መልሰን መስጠት ራሳችን የምንገለገልበት ነው፣ የራሳችን ቤት ነው እና አስፈላጊ ነው ብዬ አምናለሁ። እና በተለይ ይሄ እንደው ቮለንቲር ከማድረግም አንጻርም ብትመለከቱት በተለይ እዚህ ሀገር አንደኛው ቀጣሪ ተብሎ የሚታወቀው በተለይ በገንዘብም ባይሰጥ በቮለንቲር የሚገለገሉ ድርጅቶች ብዛት የቮለንቲር ብዛት ብታዩ ከገንዘብ ተከፍሏቸው ከሚቀጠሩ ሰዎች በላይ ነው። ያ ደግሞ ማለት ምንድነው ሰዎች ለሚያምኑበት ነገር ጊዜያቸውን መልሰው መስጠት ተገቢ ነው እና በተለይ እኛ ደግሞ ቤተክርስቲያን አምነንበት የምንመላለስበት ቦታ ጊዜ መስጠት በጣም አስፈላጊ ነው። በእርግጥ ከህይወት ጋር ሊከብድ ይችላል፣ ከትምህርት ጋር ከስራ ጋር። ግን ደግሞ ፕራዮሪቲ መስጠት ለቤተክርስቲያናችን ጥሩ ነው፣ ራሳችንን የምንገለገልበት ነው እና ወደኋላ ማለት የለብንም። በዛ በምችለው እንግዲህ ለማገልገል ሞክራለሁ። ራሴ የምገለገልበት ነው፣ ቤተሰብ የሚገለገልበት ጉዳይ ነው፣ እግዚአብሔር የሚጠቀምበት ነገር አይደለም እና ዞሮ ዞሮ ራሴ እንደማገለግልበት ነው። እሺ፣ በጣም ጥሩ። እንግዲህ መንፈሳዊ አገልግሎት ያው ከእግዚአብሔር ጋር የሚያገናኝ ድልድይ ነው። ግን አሁን ብዙዎች አሁን አንተ እንዳልከው በዚህ መንፈሳዊ አገልግሎት ይሳተፋሉ፣ አስተዋጽኦ ያደርጋሉ። አንዳንድ ጊዜ ግን ይቆዩና ከብቸኝነት ዓለም ወጥተው ወደ ትዳር ሲገቡ አገልግሎታቸውን እንዴት ነው ይቀንሱታል ወይም ደግሞ ይተውታል፣ ያቋረጡታል። እና ለዚህ የሚሰጡት ምክንያት አለ። ለቤተሰብ ጊዜ መስጠት አለብህ፣ ለልጅ ጊዜ መስጠት አለብህ፣ ኑሮ ነው የሚሏቸው የሚዘረዝሯቸው ነገሮች አሉ። እና ይሄ እንዴት ነው አሁን አንተ ከምትሰጠው መንፈሳዊ አገልግሎት ጋር እነዚህ ነገሮች አንተም ጋር ልጅ አለ፣ ትዳር አለ፣ ስራ አለ፣ ኑሮ አለ እና እንዴት አስታርቀው ነው የምትሄደው? እንደው ምክንያቱም ሁልጊዜ ስለምናየ በቤተ ክርስቲያን አገልግሎት ተሳትፎ ስለምታደርግ ያን ነገር አንተ በምንድን ነው የተወጣኸው ያለው ለእኛ ትምህርት ሊሆነን ስለምችል እስኪ አይ ቲንክ ከቅድሙ ጋር ትምህርት ጋር ይገናኛል። እንደው ምናልባት የቤተሰብ ሲቹዌሽን ቢቀየርም ዞሮ ዞሮ እግዚአብሔርን መርሳት የለብንም ብለው ቀሲስ እንዳስተማሩን ነው እና ኃላፊነት ሊጨምር ይችላል፣ ይጨምራልም። በተለይ ከቤተሰብ ጋር ሲሆን ልጅም ሲጨመርበት
ግን ደግሞ ስቲል ለቤተ ክርስቲያንና ለእግዚአብሔር ቤት ማገልገል ግዴታ ነው እና እኔ አሁን በአሁኑ ሰዓት ፉል ታይም ስራ አለኝ ፉል ታይም ትምህርት ማራለሁ ልጅ አለ ቤተሰብ አለና ግን ስቲል አንድም ሰዓት ብትሆን መልሶ መስጠቱ ራሳችን ለምንገለገልበት ግዴታም ነው የውዴታም ጉዳይ አይደለምና ሁሉም አይ ቲንክ አንድ ሰዓት እና ሁለት ሰዓት አናጣ እንደው ለማገልገል ራሳችን ለምንጠቀምበት እና በደንብ ሰው ፕላን ካደረገው ምንም የሚያቀት ነገር አይደለም አንድ ሰዓት እና ሁለት ሰዓት ቤተክርስቲያን ለማገልገል እሺ እንግዲህ ጥሩ ግንዛቤ ያገኘን ነው ፉል ታይም ስራ ፉል ታይም ትምህርት ቤት ፉል ታይም የቤተሰብ ህይወት እያለ ይቀጥላል እንግዲህ እና አሁን በህንፃ ቤተክርስቲያን ግዢ ውስጥ ባለው ስራ እንቅስቃሴ ያለው ሁኔታ እንደው ምን ይመስላል እንግዲህ የጀመርነው የቅዱስ ገብርኤል ዕለት ጃንዋሪ 1 ነበረ 2012 እና መጀመሪያ እንቅስቃሴ ብለን አላማ ብለን ያዝነው የገንዘብ አቅም ግንባታ መጀመር ነው እና አይታችሁታል በየቦታው የተለያየ ነገር ለማድረግ ቤትም ለመግዛት ይሁን ለማስፋትም ይሁን ቦታም ለመግዛትም ቢሆን በባዶ ኪስ መንቀሳቀስ አይቻልም እና የመጀመሪያው የአቅም ግንባታ ብለን አላማ የነበር ነው ያደረግነው በሁለት ዓመት 1,000,000 ብር እንያዝ በሚል ነበር ስንንቀሳቀስ የነበር ነው እንግዲህ ያው ወደ ላይ ወደታችም እያለ የኢኮኖሚውን ጉዳይም ስላለ ባጠቃላይ አሁን የደረስንበት ወደ 350,000 አካባቢ ገንዘብ ተሰብስቧል ማለት ነው ከሁላችሁም ኪስ የሚወጣ ነው ይሄ እና ትልቅ ነው የተደረገው ሁሉም እኔ ማየው አንዳንዶቹን ሰዎች ከጡረታቸው ገንዘብ 1,000 ብር በሁለት ዓመት ሰጣለሁ ብለው በወር 40 ብር እየከፈሉ አሁን ከግማሽ በላይ የከፈሉ ሰዎች አሉ እና ይህን ስታዩ ያ ራሱ ኢነርጂ ይሰጣል ለምንሰራው ስራ ማለት ነው እና የሰውም እንትን ምላሽ ለምናደርገው እንቅስቃሴ በጣም ወሳኝ ነው በጣም ፖዘቲቭ ነው እግዚአብሔር ላለለት ቤተክርስቲያን መስራት ትልቅ ነገር ነው እና እንደርሳለን እግዚአብሔር በሚለው ቀን ደግሞ ጥሩ ቤተክርስቲያን እንሰራለን ብዬ ገምታለሁ እሺ እግዚአብሔር ይዘው ሰው ይበለን አሁን መመናኑ እያደረጉት ያለው አስተዋጽኦ አለ ቃል በመግባት ስጦታዎችን በመስጠት እና የበለጠ ደግሞ አሁን ከመመናኑ ምን ይጠበቃል እንግዲህ የመጀመሪያ ካሉት ፕሮጀክቶች ብዙ ፕሮጀክቶች እዛ ላይ እንለጥፋለን ታዩታላችሁ ለጊዜ ዋናው የፕሌጅ ማድረግ ወይም ቃል የመግባት ነው እና በሱ በብዛት ገንዘብ ከ70% በላይ ወይም 65 ምናምን የሚሆነው ፐርሰንት ከገባው ቃል በመግባት ነው በአንዳንድ ሺህ ብር በቤተሰብ አንዳንድም ከዛ በኋላ ደግሞ ሁለተኛው ጊዜ አሁን ቃል መግባት ተጀምሯል እንደገና ተጨማሪ አንድ ሺህ ብር የሚሰጡ ሰዎች አሉና በዛ መሳተፉ ከዛም ባሻገር ደግሞ ሌሎች ብዙ ፕሮጀክቶች አሉ ቆርቆሮ ይሰበሰባል ከኋላ ብዙ ሰዎች ኢቭን ከሚሰሩበት መስሪያ ቤት እያመጡ እዛ ይጥላሉ ቆርቆሮ የሶዳ ካን ማለት ነው ከሱም ትንሽ ብር ይገኛል ሩጫ ደግሞ አዘጋጅተናል አሁን የ5 ኪሎ ሜትር ሩጫ በሱም በተለይ ቢዝነስ ያላቸው ሰዎች ስፖንሰር እያደረጉን ምናልባት ከ10,000 ብር በላይ ሁሉ ገቢ ሊገኝበት ይችላል አሁን ደግሞ ስቴዲየም ውስጥ ሰው ሄዶ እንዲሰራ አንዳንድ እንቅስቃሴዎች አድርገናል ገንዘብ ማስገኛ ማለት ነው ስቴዲየም ውስጥ ሳንድዊች ምናምን በመሸጥ የሚገኘውን በሰዓት የሚገኘውን ገንዘብ ለቤተ ክርስቲያን በመስጠት ማለት ነው እና ብዙዎች ተሳታፊዎች ሆነዋል እና እነኚህን የመሳሰሉ ፕሮጀክቶች አሉ ወደፊትም የሚቀጥሉ ናቸው ሁለተኛውም ዙር የፕሌጅ ተጀምሯል እና እናንተም በምትችሉት መርዳት ከዛ በተጨማሪ ደግሞ ሌሎች ሰዎች እንዲረዱ ባላችሁ ሰርክል መናገር መግለጽ አይ ቲንክ እንደው እንደ ስራ ብትወስዱት ይህንን እንጠይቃለሁ እና
باف منگاگرو یه ولتا یه تشاله اینفورمیشن مسراجت چالال سمت ودوان دی لهولم سوگ منگرنان یان دان داشن ولشن یه منچلون به انتر بنارن حساب واچن بنان شراشر لسه وش مغلط بنچل یتاق مال بیگم دار شنام سوگنالن دکتر پلفو بزی به دبراچن تاکنون یه مهران نب بیزار کلم سنبت مرتبیت اما که این تیتر زگاج کورس نبود من فسای کورس نه بیزار کورس لای ولاج ناته آنتا ات وندم مه سعی چون باگر نه بتر آورد سیلی نبود آنتا تارا چاله نه بالا بیت عمستا چون بیزار کورس تصادف فچو یا تمرکز چاله ماله تنو آن نه دو کورس رو یعنی اون ویم دمو دوید سویا گنیا چوت ناتکاله نگر دوخت کرد سلام. اینگی کورسو لحولم نبریت سطح او خلقت گزینه سطح یه مجمع را اون نقلت نیا کفیل بلاو. اون دماغشون به کام نبر آن دوم مراچن سون نبر. نابزود بزود کات کس کس من بتال. وندمین نهاتیم بتالی. دزی هنات کورس کزی بفید سلال علینو لد نسو بتالی. بتام fundamentally on ukat no lebet krist sele bet kristian yesetacho enyam betam bizu negoroch temrenbetal kezi bashager ndo temren enkuan wede bet sinemelles andand negoroch lay yanessa indegen anikarakarale indezi adellem indezi naw yallelna yam bet hedenem sele haymanot lemawrat le menegager አስችሎናል ማለት ነው እና ወንድሜ እናቴ ማማረኛቸውን ስላወቁ ነው ይሄ ነገር እንደገና መልሼ ላንሳውና የእናቴ ብዙ ጥረት ነው ግን ቋንቋውን ስላወቁ ነው ኮርሱ ላይ ቁጭ ብለው መማር የቻሉት እና ቋንቋው ለሃይማኖታችን መሰረት ነው እስካሁን ያ ብዙ በእንግሊዝኛ ቋንቋ ማስተማር ስላልቻልን ስለሌለን ቋንቋ ወሳኝ ስለሆነ በተቻለ መጠን ቋንቋውን ማስተማር ለሃይማኖቱ መሰረት እንደሆነ ሌላም አይ ቲንክ ትልቅ ትምህርት ነበርና ወንድሜ እናቴ እንደውም ከኛ በላይ ሁሉ ውጤት ያመጡ ነበርና አንድ አንድ ጊዜ የሚያጠኑበትን እንሽጥላችሁ ይለናል ወይ እንሽጥላችሁ ይለናል ወንድሜ እና ያን ያህልም በስሜት ነበር ያያየን ስኮራችንን ያያየን ማበለጠ የኛው በለጠ ያያልን ጥሩ ነበርና ለይሄንን ላደረጉት ለቤዛ ሁሉ በጣም በጣም ትልቁ ለታን ይዋሉልን እግዚአብሔር ይስጥልን ለሰራችሁ ለዚህ ላይ በጣም ነው እናመሰግናለን። እሺ በጣም ደስ ይላል ግን ስንተኛ ወጣ? ሁለተኛ አንደኛ ወጣ ዛጋ አለ ብሩክ እኔ እርግጥ አንደኛ ትለኛለህ ይመር ግን የፈተና ውጤትን አስመረብራል አሁን እንግዲህ መልሼ ልወስደው ነው እሺ እርግጠኛ ነኝ እንግዲህ በሚከተለው ደግሞ ኖአሚንም አድጋ የነን ኮርስ እንደምትወስድ ያው ተረጋግጠ ነው ይሄ ኮርስ ተዘጋጅቶ በሚካሄድ ጊዜ ይሄን እድል ያላገኙ እናቶች አባቶች ወንድሞችና እህቶች አሉ በጊዜው ያለፋቸው እንደገና ደግሞ ወቅቱ ኮርሱን ያዘጋጁ ክፍሎችም እዚሁ ስላሉ እንደው በቀጣይ ስለ ኮርሱ እንደው መተለው ነገር ካለ እኔ አይ ቲንክ ይሄ ትምህርት ነው እውቀቱን ከማግኘትም አንፃር በታዩት ከዛ ደግሞ በተረፈ ሃይማኖታችንን ለማወቅ ለሌላ ሰው ለማስረዳት ለመቻል ያለዚህ ያለ ፋንዳሜንታል የሆነ እውቀት ሳንይዝ ዝም ብለን መመላለሱ ከውጪ ለሚመጣብን ጥቃት በጣም ሪስክ እንድንወስድ ያደርገናልና ይሄ እድል ተዘጋጅቶ ቀርቦ ዝም ብለን ማሳለፍ አይ ቲንክ በጣም ትልቅ ጥፋት ነው ያቱም እነሱም ለፍተውበት ነው ተዘጋጅተው ፓኬት ኮርስ ፓኬት አዘጋጅተው መጣው ለማስተማር የሚሞክሩትና በተቻለ መጠን እነዚህ አይነት ነገሮች እድሎች በሚመጡ ጊዜ ሁሉም ተሳታፊ መሆን አለበት ለማያውቁትም ላልሰሙትም ሰዎች ማሰማት ያስፈልጋልና ይሄን በቀጣይነት እንደው ቢቀጥል በተለይ የሚያስተምሩትም እንደው ሳይደክሙብን ቢቀጥሉ በጣም ጠቃሚ ነው ላለውኝ ሃይማኖታችንን ማወቅ አለብን ሁሉም ማወቅ አለበት ዋናው ነገሮችና
በተለይ ለልጆችም ደግሞ የሚከተሉ አንዳንድ ነገሮች አሉ። እሱም አይ ቲንክ ጥሩ ነው፣ ጥሩ ጥሩ እየተካሄደ ነው ላለው ቢቀጥል አሁንም ቤዛ ሁሉ በዚህ ብትበረታ 40 ሰው ወይም ምናምን 40 ወይም 50 ሰው ያህል ነው የተመረቀው። ያ ደግሞ 500 ቢሆንልን አይ ቲንክ ጥሩ ነውና በርቱ። እሺ እንግዲህ ያው ልብ ሰምታችኋል፣ እየሰማችሁ ነው። ሌላው ቀደም ተከሳ አርገ አልፈዋል ወደፊት ለምንገዛው ወይም ለምንሰራው የንጻ ቤተክርስቲያን ገቢ ድጋፍ የሚሰጥ የ5 ኪሎ ሜትር የሩጫ ውድድር አለ። ጁላይ 20 ነው የሚደረገው እና ቀደም ፉል ታይም ስራ ፉል ታይም ትምህርት ቤት ለገልጻል እና እኔ ደግሞ ስሰማ አንደኛው ፉል ታይም ደግሞ ዝግጅት ላይ የሚባል ነገር አለ። ሩጫው ላይ አንደኛ ለመውጣትና በሱ ዙሪያ ስንት ነው የተዘጋጀ ነው? በመጠኑ አሁን እዘጋጃለሁ ብያለሁ። ሩጫው እንግዲህ ለጤናም ነው አንደኛ፣ ሁለተኛ ደግሞ ለቤተ ክርስቲያናችንም ገንዘብ ማስገኛ ነው። ህዝቡንም በተለያየ ኢንቫይሮንመንት መሰብሰቡ ጥሩ ነው። የተለያዩ ነገሮች ኔትወርካችንን ማዳበሪያም ይሆናልና ሁላችሁም አይ ሆፕ ትኬት ገዝታችኋል። ትኬት ካልገዛችሁ ደብረሰላም ዌብሳይት ላይ አለ debresalam.net/5k ብላችሁ ብትገቡ እዛ ላይ መመዝገብ ትችላላችሁ። ያው ትሬኒንግም በተቻለ መጠን እያደረጋችሁ ለአንደኛ ለመውጣት እንግዲህ እንድትጠሩ በዚሁ ጋብዛለሁ ማለት ነው። እሺ ግብዣው ተቀበልናል። ሌላው ብዙ ጊዜ ሰዎች እንዲቆጭ ብለው ሲወያዩ ወይም ሲተያየቁ በአንዳንድ ሀሳቦች ዙሪያ እንደው በመሀል የሚሉት አንድ ነገር አለ ወይ በማለቂያ ወይ በመሀል እንደው የገጠመ አጋጣሚ አስቂኝም ሊሆን ይችላል፣ አስተማሪ አሳዛኝም ሊሆን ይችላል እና አሜሪካ ስትመጣም ሊሆን ይችላል በስራም በትምህርት ቤት የገጠመ ገጠመኞች አንድ ሁለት ሳትሰሰት ሁለት ገጠመኞችን ስታካፍለን። እሺ ቅድም አንደኛ ወጣዋይ ብለው ሲል የመጣልኝ አንዱ ገጠመኝ ምንድን ነበረ? ህፃን እያለሁኝ ነው ምናልባት ሁለተኛ ክፍል ወይ አንደኛ ክፍል ሆናለሁኝ እና ብዙ ጊዜ ያው አንደኛ መውጣት በጣም ወዳለሁ ኮምፒቲቲቭ ነኝ እና እናቴም ያንን በጣም ትገፋለች አላማ አድርጋ ማለት ነው። ስለዚህ አንድ ጊዜ አንደኛው ሴሚስተር ላይ ሁለተኛ ወጣሁኝ እና አንደኛ የወጣው የሚሸለመው የወላጆች ቀን ጊዜ ነው እና የወላጆች ቀን ጊዜ ትልቅ አዳራሽ ወላጆች ይመጣሉ፣ ህፃናቶች ሁሉም በየክፍሉ ይሰበሰባል እና አንደኛ የወጣው ሁለተኛ ሶስተኛ የወጣው ሽልማት ይቀርባለታል እና ሁለተኛው አንደኛ ሴሚስተር ላይ ሁለተኛ ነው የወጣሁት እና እናቴ ሁሌ ምን ትለኛለች አንደኛ የወጣው ልጅ እንድትገለብጠው እሺ አንደኛው የወጣው እንድትገለብጠው ትለኛለች እና ታስጠናኛለች። ከኔ ጋር ሆና ውሃ እየረጨችን ታስጠናኛለች ስተኛ። ከዛ ሁላችንም አሁን አዳራሽ ውስጥ ገብተን በየክፍላችን መጠራት ጀመር ማለት ነው። አንደኛ እንትን ወጣ ሁለተኛ እንትን ወጣ እየተባለ እና ከዛ በኋላ እንደ አጋጣሚ አንደኛ የወጣው ልጅ ጠጁ ነበር፣ አንደኛ ሴሚስተር ላይ አንደኛ የወጣው ልጅ ጠጁ ነበር ስሙ እና አሁን የእኛ ክፍል ደረሰ ሁለተኛ ሀ መሰለኝ። ከዛ ሁለተኛ ሀ አንደኛ የወጣው ኤልያስ ነው ተባለ። ከዛ በቃ በጣም ፈንቅሎኝ ስሜት አልሚ ጠጁን እኮ ገለበጥኩት ጠጁን ገለበጥኩ እና ዘልዬ ወደ መድረኩ ወጣሁኝ። ስቱ ዜለኛ ብሩኬ እንግዲህ ተዘጋጅ ነው የሚቀጥል። አንድ ደግሞ ብጨምርልን እንግዲህ አንድ ሌላ ምናልባት ከዚህ በፊት ተናግሬ ይሆናል ሰምታችሁ ይኖቻል ማለት ካልሰማችሁ፣ እዚህ ሀገር ሁለት ዓመት አዲስ አበባ ዩኒቨርሲቲ ተምሬ ነበር እና እዚህ ሀገር ከመጣን በኋላ ዩኒቨርሲቲ ኦፍ ሚነሶታ ጀመርኩ ትምህርት ማለት ነው እና የመጀመሪያው ቀን ብዙ ያው አዲስ አበባ ዩኒቨርሲቲ ምንም ሪሶርስ የለንም፣ ስለ ኮምፒውተር እውቀት ምንም እንትን የለንም፣ ግንኙነት አልነበረንም ከኮምፒውተር ጋር ማለት ይቻላል። እና የመጀመሪያው ቀን ላብ ውስጥ እንደዚህ ገብቼ አንድ ልጅ እያሳየ ነበር ከሜክሲኮ ጓደኛዬ ነበር እና ኮምፒውተሩ እንደዚህ ነው የምትከፍተው እንደዚህ አድርገው ምናምን ይለኛል እና
በቃ ግር ብሎኛል ብዙ ነገሮችና ትምህርት ቤት ውስጥ መግባቴ በጣም ደስተኛ ነኝ ግን ደግሞ መጥፎ ነገር እንዳይመጣብኝና ወይ ኮምፒውተሩ እንዳይበላሽና ያሰጡኝ ይሁን ከትምህርት ቤት ያልኩኝ ደግሞ እሰጋለሁኝ ያው ትንሽ ስጋት ካላችሁ ፍራቻ ካለ ሁሉ ነገር መጥፎ ይሆናል የሚል አገስ መጠበቅ አለ መሰለኝና ከዛ በኋላ ልጁ ሄደና ምን ሳረገው እንደሆነ ኮምፒውተሩ ትሻለና ጠፋ ሞኒተሩ ሁሉ ጠፋ ከዛ በቃ በጣም ደነገጥኩ ከትምህርት ቤት ያሰጡኝ ይሁን እንደብዬ ቦርሳዬን ያስኩኝና እንደዚህ አይ ቲንክ ሃይለም የሚሮጥ አይመስለኝም በጣም ሮጭ ወጣ ከጊዜ በኋላ ኮምፒውተሩን በተለማመድ ነው ያ ዛሬማ ሲሮጣል አንተ እና ግን ታጁ በገጠመን ብቻ ቀረ ወይስ ነው ተገልብጧል ነው ግን ተናልተ እሺ አንድ አረስቼ ላልፈው ነበር ግን አሁን ተዛለኝ ሳስበው ኮርስ በመተወስዱበት ሰዓት ማለት ነው የቀድሞ ጓደኛ የዛሬዋ ባለቤት ያኔ ጓደኛ ነበረችና የኮርሱን ፈተና ስትወስድ አማርኛውን ከመምህራኑ አንዱ ያነበበላት ነበር ፈተናውን ተፈተነችው እና አሁን ከዛው እንዴት ነው አማርኛ ማንበብ ሁኔታ አንተ ስራ ሰራህበት ወይስ እንደዛው ነው ለሚከተለውም ኮርስ ባስተርጓሚ ነው የመልስልን እስቲ እንግዲህ ባለቤቴ ያው ኢትዮጵያ ናት ግን ብዙ 5-6 አመት ብቻ ነው ኢትዮጵያ ኖረችው ከዛ በኋላ ማደጋስካርና ካሜሮን ነው ብዙውን ህይወቷን የኖረችው ከዛ ወደዚህ ሀገር መጣለች ስለዚህ ቋንቋ አማርኛ ብዙውን ተናንተለም ፍሬንች እና እንግሊዝኛ ነው የምትለው ግን እሷም pretty much ራሷን ያስተማረችው እና ክሬዲቱን መውሰድ አልፈልግም ያው የእሷ ጥረት ነው ያው እየጣረች እየተማረች ግን የራሷን አስተምራ አትሊስት ቤተክርስቲያንም ውስጥ ትምህርቱን ለመማር ችላለች ማለት ነው እንደገና ተመልሰን የቋንቋውን ጉዳይ እንድናነሳው ማለት ነው ኢምፖርታንት መሆኑ ለልጆችም ለማያውቁትም ቋንቋው ለቤተክርስቲያናችን መሰረት የሚጠለው እና እንግዲህ አሁን በሚከተለው እርግጠኛ ነኝ ለሌላ ሰው እንደምታነብ ያ እንግዲህ ሳይ ዶክተር ብዙ ጊዜ ክሬዲት መውሰድ አትፈልግም ቅድምም የእናቴ ነው አልክ አሁንም የሷ ነው አልክ ይሄ ሁሉ እንግዲህ ይሄ ሁሉ የኮርስ ውጤት ነው ስለዚህ አሁን እዚህ ውስጥ መስክሩ ቢባል ብዙ ሰው ያንተ ነው ብሎ እንደሚመሰክር እርግጠኛ ነኝ ግን ጥሩ ነው እና እስቲ እንደው በመጨረሻ ቀር የምትለው ወይ ሳናነሳው ያለፍነው ነገር ካለ የምታስተላልፈው መልእክት እድሉልስተ እሺ አሁንም እንግዲህ አምሮይ ላይ ብዙ ያለው የህንፃ ኮሚቴ ጉዳይ ስለሆነ አሁንም በምትችሉት ሁሉ ባላችሁ አቅም ሁሉ ቤተክርስቲያናችንን ለመስራት እንድትንቀሳቀሱ የኛ መጠንከር በኋላ ደግሞ አገር ቤትም ያለውን እንምንረዳበት ነው የኛ ህብረት የኛ ጠንካሬ ለወደፊቱም ለሚመጡትም ልጆች ይሆን የሚማሩበትን ቦታ እናዘጋጅበት ነው ኮርሶች የሚሰጡበት ቦታ ነው ለሀገራችን ምልክት ነው እዚህ አሁን አይታችኋል ባንዲራችን ተሰቅሎ ስናልፍ ራሱ ለኛ ትልቅ ደስታ ነው ያለውና በእርግጥ አገር ቤትም ብዙ መረዳት ያለባቸው ቤተክርስቲያኖች አሉ። ያም እንዳለ ይሄም መረዳት አለበት። የኛው ቤት ነው ሌላ ቦታ አይደለም እየገባ ያለውና የኛም መጠንከር በኋላ ለዛም ላለው የሚረዳ ነው ለኛም በጣም የሚረዳ ነውና እጃችሁንም ከመሰንዘር ያላችሁንም ጊዜ አንድም ሰዓት ብትሆን ከማጥፋት ወደ ኋላ እንዳትሉ ነው በእግዚአብሔር ስም ጠይቃለሁ። አሁን ደማችን አበጀም እዛ ላስተማሪያችን ነው ቀደም ስላጠሰሙን ስላልተከስኩት ነው እግዚአብሔር ስለነ ፈቃዱም አለዚ እንግዲህ እነሱ ነበሩ አስተማሪዎቻችንና ምናልባት ትምርቱን ሁለተኛ ነጠብ አርጌ ላንሳውና አሁንም በዛው ባላችሁ እንደው አቅም ትምርቱን በትቀጥሉ ማስተማሩን በትቀጥሉ ማለት ነው ለሌሎች ብዙ ሊረዳም ይችላል ብዙ ቲኔጀሮች ትምርቱን ባለማወቅ ባለማግኘት ከቤተክርስቲያናችን እየራቁ ያሉ አሉና እንደው አንዳንድ ሰዎች በተለይ ዳቆን ኤፍኤም የመሰላችሁ ሰዎች እንደው አደራ
ለነኝህን ልጆች ከቤታችን እንዳይርቁ ማረግ እንድትችሉ እንደው እንድትበረቱ እላለሁኝ። ለሁላ የሁላችንም ኃላፊነት ነው ግን ወጣው ሌላ ሃይማኖት ሄደው ስናይ ሁላችንንም በጣም የሚያሳዝነን ነው። እርግጠኛ ነኝ ሁላችንም የምታዝኑበት ነውና እንደው ያለውን እንኳን እዚህ ያለውን በደም ለማያዝ መሞከር እንደው በተለይ ወቀቱ ያላችሁ በትበረቱበት በዛ ሁሉም ለሄንኛው ነገር በትይዘው ጥሩ ነው ብዬ ገምታለሁ። እሺ እግዚአብሔር ይስጥልን ዶክተር ኤልያስ። አንዳንድ ነጥቦችን እያነሳን ብዙ ብንወያይና ብንተያይቅ ደስ ይለኝ ነበር ግን ያው ፕሮግራማችንን በሰዓቱ ባለመጀመራችን ያለው ሰዓት እዚህ ጋር እንድናቆም ግድ ይለናል። ጥሪያችንን አክብረህ ሰንበት ትምህርት ቤቱን እንግድነት ግብዣ አክብረህ እዚህ ተገኝተህ ይህን ውይይት ስላካሄድክልን በቤተክርስቲያናችንና በሰንበት ትምህርት ቤቱ ስም ከልብ አመሰግናለሁ። እኔም ደግሞ አንተን እንድጠይቅ ይህን እድል የሰጠኝን የሰንበት ትምህርት ቤቱን የስራ አመራር አመሰግናለሁ። ምክንያቱም እስከ ዛሬ በሽተኛ እንጂ ዶክተር ጠይቄ አላውቅም ነበር። በጣም አመሰግናለሁኝ። ከዚህ ቀጥሎ ግን ከኔ ጋር ያለው ቆይታ በዚሁና በቃና ከዚህ ቀጥሎ ደግሞ ለእኛ ሊጠቅም የሚችል ዶክተር ያዘጋጀው አጠር ያለ ፕሬዘንቴሽን አለ፣ እሱን ያቀርብልናል። መድረኩን ለዶክተር ለቃለው። እግዚአብሔር የተመሰገነ ይሁን። አመሰግናለሁ። አጭር ፕሬዘንቴሽን ናት ያለችኝ። ምናልባት እሺ እንዲሁ ለማስተላለፍ ፈለኩ ምንድን ነው ምናልባት በተለያየ መልኩ ከተማርኳቸው እና ካየኋቸው ነገሮች እንደው በህይወቴ የጠቀሙኝ ወይም ደግሞ እየተጠቀምኩባቸው ያለው እና ራሴም ላሻሽላቸው የምፈልጋቸው ነገሮች ስላሉ እሱን ከእናንተ ጋር ለመካፈል ስለፈለኩኝ ነው። ይሄ ነገር በነገራችን ላይ እኔ ኤክስፐርት ሆኜ ወይም ደግሞ አዋቂ ሆኜ ለማቅረብ ሳይሆን እንደው ከትምህርት አንጻር ጥሩ ነው በሚል እና እንደው ለዲስከሽንም መልኩ ነው ለእናንተ ማቀርበው። እሺ ምናልባት እስከሚጀመር እንዲሁ እንትኑን ልበል ልጀምረው እና ያሉት እዛ ላይ ያሉት ነጥቦች ሶስት ነጥቦች ናቸው ለማንሳት የፈለኩት። አግን እንደገና መልሼ ደግሞ አለው ኤክስፐርት ሆኜ አይደለም ወይም ደግሞ በጣም አውቀዋለሁ ብዬም አይደለም ምላችሁ እና እና ሶስት እነኚህ ሶስት ነጥቦች አንደኛው ሁሌ ስለመማር ነው። ሁለተኛው ያለ ግድፈት ያለ እንከን ስራን ስለመስራት ነው እና ሶስተኛ ደግሞ አላማ ይዞ ፈተናም ቢኖር ሰክሰስ እንዴት ማግኘት ስለሚቻለው ስለ ሶስቱ ነገሮች ነው ለማንሳት እንፈልገው። የመጀመሪያው እንግዲህ ከዚህ ጋር አያይዤ የምናገረው ሶስት ሰዎች ይህንን የተማርኩባቸውን ሰዎች አነሳለሁኝ። የመጀመሪያው የሚባለው ምናልባት የሚቀጥል ትንሽ አንድ እንደገና ወደፊት የመጀመሪያው ሰውዬ ፒተር ድራከር ይባላል እና ብዙ የማኔጅመንት እውቀት ያለው ወይም ደግሞ የአስተዳደር እውቀት አለው። የአስተዳደር እውቀት አባት የሚባል ሰው ነው እና እሱ የሚያነሳው ምንድን ነው ሰዎች ሁል ጊዜ መማር አለባቸው። ትምህርት ዛሬ ተጀምሮ ነገ የሚያልቅ ነገር አይደለም ነው የሚለው እና እሱ የሚያደርገው ምንድን ነው በየሶስት እና በየአራት ዓመቱ አንድ ሳብጀክት ይይዛል። አንድ ሳብጀክት ይዞ እሱን ሁል ጊዜ ያጠነዋል። ለሶስት ዓመት ለሶስት እና ለአራት ዓመት ማለት ነው እና ይሄ ብታዩት ብዙ እውቀት በስልሳ ዓመት ውስጥ በጣም ብዙ እውቀት አካብቶበታል እና ይህንን እንደው በአእምሯችሁን እንድትይዙት ነው
የቤተ ክርስቲያንም ትምህርት ቢሆን ስለ ኢትዮጵያ ታሪክም ቢሆን ወይም ደግሞ ስለ ሳይኮሎጂ ቢሆን የፈለጋችሁትን አንድ ሳብጀክት መርጦ በዛ ላይ ብዙ ጥናቶችን ለሶስት እና ለአራት ዓመት ትምህርት ቤትን በመግባት ይሁን በማንበብም ይሁን ከኤክስፐርቶችም ጋር በመነጋገርም ይሁን የእውቀት አድማስን ማስፋት ማለት ነው እና ብዙ እሱ እንግዲህ ፒተር ዶከርን ብዙ እንደተጠቀመበት እና እንግዲህ የማኔጅመንት አባት እስከመባል የደረሰበት አንደኛው የእሱ መርህ ሆኖ እና እኔም ብዙ እንደው ለማድረግ እሞክራለሁ እና እንደው ብታስቡበት ምናልባት ትምህርት ቤት ለመግባት አይ እድሜ 30 40 50 ነው አልደረሰም ለምትሉ የሚቀጥለው ስላይድ እንደው ትንሽ ጠቆም ያደርጋል አንድ እንደገና አለን ስቲዋርት የሚባለው ሰውዬ በ97 አመቱ ነው የማስተርስ ዲግሪውን በክሊኒካል ሳይንስ ያገኘው እና ከዚህ በፊት ዴንቲስት ነበር ከዛ ሰርጀሪ ተማረ ከዛ እንደገና ሎ ተማረ ከዛ በ97 አመቱ እንደገና ተነስቶ አም ቦርድ ብሎ እንደገና ትምህርት ቤት ሄዶ እንደገና ማስተርሱን ያዘና ያው በዛ ጊዜ አልዛይመርስም ችግሮችም አሉ እና አንዳንድ ጊዜ እንደውም ፈተናው ስለሚረሳው ጧት ለፈተናው ሚድናይት ተነስቶ ሁሉ እንደሚያጠኑ እንደዚህ አይነት ነገሮች የሚናገሩታልና እድሜ አይወስነውም ነው የሚለው ለመማር የእድሜ ገደብ የለውምና ሁሉ ጊዜ የዘላለም ተማሪ ማለት ነው ከሌላውም ከሚያቆም ሰው ጋር በመነጋገር ከወንድ እኔ ከወንድምና ከእህቴ ህፃን ሆነው ገና 4 አመትና 3 አመት ሆነው የሚሰሩት ስራ አንዳንድ ጊዜ ብዙ ትምህርት ይሰጣል እና እንደው በአስተዋይነት ሁሉ ጊዜ ትምህርትን መማር የመጀመሪያው አንድ ሁሌ መማር በሚለው አንዱ ነጥብ ነው ሁለተኛው እንከን የሌለው ስራ መስራት አንድ እንደገና ይሄ ፊዲየስ ይባላልና በእጅ ጥበቡ በጣም የታወቀ የግሪክ ሰው ነው 500 አመት ከክርስቶስ ልደት በፊት ነው ያለውና አንድ ጊዜ የሲቲ ኮንትራክት አግኝቶ መቅረጽ ነበርና ቅርጽ ቀርጾ ከዛ በኋላ ክፍያ እንዲከፈለው ወደ ማዘጋጃው ቤት ይሄዳል ለማዘጋጃው ቤት ሲሄድ ለፊቱና ለኋለኛው ይለቀረስኩበት ይሄን ያህል ገንዘብ ነው ይላል ማለት ነው ለማዘጋጃ ቤቱ ማዘጋጃ ቤቱ ወይ ፊቱን ሰው ያየዋል እኛ እናየዋለን ኋላውን ግን ለምንድነው የምታስከፍለን ብሎ ጥያቄ ጠይቆታል እና በዛ ጊዜ የመለሰው ነው ለኛ በሚመልኩ ተርጉሚያ ሰው ያየው እግዚአብሔር ያየዋል አላቸው ማለት ነው እና አንዳንዴ የምንሰራቸው ነገሮች እንደው ለኛ ብቻ እንዲሆኑ የራሳችን የውስጥ ስታንዳርድ ቢኖረን ጥሩ መልካም ስራ ሰው ያየው እግዚአብሔር ሊያየው ይችላል ብለን የምናስባቸውን እንደው በተጣራ መልኩ መስራቱ በቤተክርስቲያንም ውስጥ ይሁን በግል ህይወታችንም ውስጥ ይሁን በስራም ቢሆን በትምህርትም ቢሆን አይ ቲንክ ውጤቱ ትልቅ ነው የሚሆነው በየገምታለው እንግዲህ ያው እግዚአብሔር ላይቸው ሶስተኛው ነጥብ አላማ ጠንክሮ መስራትና ፈተናን በማለት ነው አንድ እንደገና ነው ይሄን የተማርኩት ከናቴ ነው አልሚ እና ብዙ ጊዜ የምትለው ምንድነው አንድ ሰው አላማ አድርጎ አንድ ነገር ከተነሳና ጠንክሮ ከሰራበት ያሰበበት ቦታ የማይደርስበት ምንም ምክንያት የለም ትላለችና ሁሉ ጊዜ አስባለሁና ጠንክሮ መስራት አላማን ይዞ ጠንክሮ መስራት ጸልዮ የሚታሰብበት ግብ ለመድረስ እንደሚያስችል በብዙ መልኩ አይቻለሁ ከናቴና እንዳልኳችሁ ቀደምም ዳቆን ስጠይቀኝ ከተማርኳቸው ነገሮች ውስጥ አንደኛውና ትልቁ ይሄ ነውና እዛ ደግሞ በውጤቱ እግዚአብሔርን ማመስገን መልፋታችን መስራታችን መጸለያችን ከዛ በኋላ ደግሞ የሚመጣውን ውጤት በቃ ይሄ የኔ የለፋውበት ምርት ነው ምንም ቢሆን መቀበል አለብንና ምናልባት ፈተናዎች ይኖራሉ ሁሉ ነገር የተደላደለ አይሆንም እና በዚህም የናቴን ጉዳይ እንደገና ለማንሳት አረዘምኩባችሁ ይቅርታ ግን
ناتي بتعم ببزو فتناوش يالفج سونات نا عندنا كذي لاني فتناوش بميوتو كذي بس شوية صار فتشوف فتناوش أسبوع شوالو كسوكا من كريني فتناوش كسوكا منم أي جناي كلهم ميزان لا يبغى درساتشوا بادرجو يا كني أي متاتنا جن يانون هولو مالف شلالج نا لاني يا تنكاري هونين يال نا لما جناي في مفلجو النانتم ندزي هنات نجري النانتم ندزي هنات نجر بميجات وارشو كذي لما مارم بيهون إن كان اللي لو صار لما سرعتهم بيهون فتناوش بميجات وارشو كذي يعني فتناوش يا كذا يباس فتناوش يالفو يبي تسوي تشو بيهون يمن تقبل تشو مسويش بيهون النسون يا سباشو عند تنكاري بيهون عنجو positive reinforcement now lenny እናቴ በ12 አመቷ እናቷ አጇ ላይ ነው የሞተችባት እንደዛ ሆና ግን ራስዋንና ወንድሟን አሳድጋ አስተምራ ይሄው ለኛ ሁሉ ተረፈሽ ማለት ነው እና ያነሳስበው እንዴት ልታደርገው ቻለች እኔ አንድ እንቅፋት ቢገጥመኝ ወይ ይሄ ነገር ከባድ ነው ብዬ እንዳልተው ያደርገኛል እና ሁላችሁም እርግጠኛ ነኝ በቤተሰባችሁም ቢሆን በራሳችሁም ቢሆን እንደዚህ አይነት ኤግዛምፕሎች አሉና እነሱን እንደ ፖዚቲቭ ሪንፎርስመንት ተጠቅማችሁ ማወጣት ትችላላችሁ ማለት ነው ከዛ ደግሞ ከሁሉ የበለጠው እግዚአብሔር ከኛ ጋር ነውና በጸሎትና እግዚአብሔርን በማመን የሚመጣውንም ውጤት እንዳለ በመቀበል ወደ ኋላ እንዳትሉበት ማለት ነው ፌሊየርም ቢሆን ከዛ ተምሮ ወደፊት መሄድ ይቻላል እና በዛ መልኩ ነው እንግዲህ እነኚህ ነገሮች ሁሉ ያረጋቸዋል ማለት ሳይሆን ለኔም ትምርቶች ናቸው እና ሁሌም ማርባቸዋለሁ እንደው ከናንተ ጋር ሼር ለማድረግ ነው እንድታስቡባቸው ሁሌም ማር እንከኔ ሌላው ስራ መስራትና አላማን ይዞ እየጸለዩ ወደ እግዚአብሔር እየቀረቡ ሁሉ ጊዜ መልካም መስራት መልፋት ፈተናን አልፎ ማለፍ ይችላል ጥሩ ውጤት ማግኘት ይችላል ለያምናለሁ Thank you.